ሰላም እና ጤና ለእናንተ ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የዕለተ ሐሙስ ዘገባዎቻችን ከዚህ እንደሚከተለው መቅረብ ጀመሩ አበይት ነጥቦቹንም በቅድሚያ ላስደምጣችሁ ህወሓት በአዲስ አበባ ፒያሳ አካባቢ ነው የተመሰረተው ያሉት ከህወሓት መስራቾች መካከል አንዱ ዶክተር አረጋይ በርሄ አሁን የኢትዮጵያ ብሔራዊ ምርጫ ቦርድ ያሳለፈውን ውሳኔ በተመለከተ አስተያየት ሰጥቷል። በሌላ በኩል ህወሓት ወደ ስልጣን መመለስ አለበት ያሉት አንጋፋው የኦሮሞ ፖለቲከኛ አቶ ለንጮ ለታ ዛሬ ስለ ብልጽግና የተናገሩት መነጋገሪያ ሆኗል። ይህንን መረጃ ይዘናል። በኢትዮጵያ ወታደራዊ ካምፕ ላይ ጥቃት ተከፈተ። በዚህም ወታደሮች መገደላቸው ተሰምቷል። ይበንድ እንዳለ በኢትዮጵያ ጦር ኮንቮይ ላይ ቦምብ ተወርውሯል ተብሏል። ይህንን ዝርዝር መረጃ ተሰማላችሁ። ሱዳን ሁሉም ነገር አብቅቷል በማለት የኢትዮጵያ ጦር ከድንበር ይለቅ ዘንድ አስጠንቅቃለች። ዛሬ በኢትዮጵያና ሱዳን ድንበር ግጭት ምክንያት 30 ሰዎች ያሉበት አልታወቀም ስትል ሱዳን አስታውቃለች። ይበንዲ እንዳለ የእንግሊዝ የውጭ ጉዳይ ሚኒስትር ካርቱም ገብቷል። ኢትዮጵያ ደግሞ ሱዳን በጠባጫሪነቷ አቀጥላለች ይያለች ነው። በዚህ ጉዳይ ላይ ሰፋ ያለ መረጃ ይዘናል። የሶማሊያ ወታደሮች በትግራይ ክልል ጦርነት ተሳትፏል በሚል አንድ የደህንነት ሹም ከተናገሩ በኋላ የሶማሊያ ፓርላማ አባላት ፕሬዝዳንቱ በጉዳዩ ላይ ማብራሪያ እንዲሰጡ ጠይቀዋል። ለወታደራዊ ስልጠና ወደ ኤርትራ አስመራ የተላኩ 10 ሺህ ወታደሮች ቤተሰቦችም በሞቃዲሾ ስለማመጻቸው ተነግሯል። ዝርዝር ይዘናል። ዘኢኮኖሚስት የኢትዮጵያ መንግስት ህወሓትን ለማዳከም ህዝቡን የማስራብ ስትራቴጂን እየተጠቀመ ነው አለ። ቢቢሲ በበኩሉ ያነጋገራቸው የትግራይ ክልል ረሃብተኞች እየተዘረፉ ነው ማንኪያችንን ሳይቀር ነው ብለዋል። በክልሉ የተፈጠረው ረሃብ ምን ገጽታ አለው እንቃኘዋለን። የህዝብ ተወካዮች ምክር ቤት ዛሬ ስብሰባውን አድርጓል። የውይይት ነጥቦቹን እንመለከታለን። ይበንዲ እንዳለ በውቅሮ አዲግራትና እደጋ ሐሙስ አካባቢዎች የስልክ አገልግሎት ተጀምሯል። በሌላ በኩል የአክሱም ዩኒቨርሲቲ ለተመራቂ ተማሪዎች ጥሪ አድርጓል። በዓለም አቀፍ ዘገባችን ደግሞ የፈረንጆቹ አዲስ ዓመት በገባ በጥቂት ቀናት ውስጥ 43 አፍሪካውያን ስደተኞች ተገድለዋል። የተከበራችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። እንደተለመደው ሁሉ የዩቲዩብ ቻናላችንን ሰብስክራይብ እያደረጋችሁ ቪዲዮአችንንም ላይክ እያላችሁ ቀጥሉ። አብረንን ቆዩ። ህወሓት ወደ ስልጣን መመለስ አለበት በማለት ከሳምንታት በፊት የተናገሩት አንጋፋው የኦሮሞ ፖለቲከኛ ለንጮ ለታ የሀገሪቱ ጣፈንታ በብልጽግና ላይ የወደቀ ነው አሉ። አቶ ለንጮ ለታ ህወሓት መስዋዕትነት የተከፈለለት ድርጅት ነው፣ ስለዚህ ወንጀለኛ ያልሆኑት ተለይተው ወደ ውድድር እንዲመጡ ይደረግ ብለው ነበር ከቀናት በፊት። አሁን ደግሞ ኢትዮጵያ በብልጽግና እጅ ናት ሲሉ ተደምጧል። ስለመተከሉ ግድያ ብዙ የማውቀው ነገር የለም ያሉት አቶ ለንጮ ግድያ እየተካሄደ እንደሆነ እንጂ ማን ማንን እየገደለ እንደሆነ አይገባኝም ሲሉም ነው የሚገልጹት። የትጥቅ ትግል አዋጭ አይደለም፣ የታጠቃችሁም ትጥቃችሁን ፍቱ የሚል ሐሳብም ሰንዝረዋል። ከህወሓት መስራቾች አንዱ ህወሓት የተመሰረተው አዲስ አበባ ፒያሳ ነው ማለታቸው ይታወሳል። በተማሪዎች እንቅስቃሴ ወቅት ለህወሓት መመስረት ወሳኝ ሚና ከተጫወቱ አንዱ በሪሁ በረሀ ያሁኑ የጠቅላይ ሚኒስትሩ ሹመኛ ያኔው የህንፍሽፍሽ ተሰናባች ዶክተር አረጋይ በርሄ አሁን ህወሓት ህጋዊ ቁመና በኢትዮጵያ ብሔራዊ ምርጫ ቦርድ መሰረዙ አግባብነት ያለው ነው ሲሉ ተናግረዋል። እንዲያውም የዘገየ ነው የሚሉት ዶክተር አረጋይ በርሄ ፓርቲው ህዝብን መሰረት ያላደረገ ድርጅት ነው በማለትም ነው የሚገልጹት። አሁን የህዳሴው ግድብ ማስተባበሪያ ምክር ቤት ኃላፊ የሆኑት ዶክተር አረጋዊ በአንድ ወቅት የህዳሴው ግድብ ግንባታን መቃወማቸውን ከኢትዮ ፎረም ጋር ባደረጉት ቆይታ አረጋግጠው ነበር። ዶክተር አረጋዊ በርሄ ያኔ ህወሓት ሲመሰረት ከያዛቸው ጥያቄዎች ውስጥ የብሔር ጥያቄ ችግር አይደለም ሲሉም ነው የተደመጡት። እኒህ አንጋፋ ፖለቲከኛ ህወሓት የተመሰረተው 7 ሰዎች ተሰባስበን አዲስ አበባ ፒያሳ ውስጥ ነው ማለታቸውም ይታወሳል። ከእሳቸው ጋር ፓርቲውን ከመሰረቱ ሰዎች መካከል ሰሞኑን አምባሳደር ስዩም መስፍንና አቶ አባይ ጸሐዬ በፌዴራል ኃይሎች ስለመገደላቸው ተነግሯል። ከወራት በፊት ሀገሪቱን ወደ ደም አፋሳሽ ጦርነት የወሰደው መነሻ ነው በሚል የሚገለጸው የትግራይ ክልሉ ምርጫ 2.7 ሚሊዮን ህዝብ ህወሓት እንደመረጠ ቢነገርም አሁን የኢትዮጵያ ብሔራዊ ምርጫ ቦርድ በአመፅ የተሳተፈ ድርጅት ተብሎ መሰረዙን ይፋ አድርጓል። የምርጫ ቦርድም የወልቃይትና ራያን ጨምሮ በትግራይ ክልል የዘንድሮ ምርጫ መካሄድ አለማካሄዱን እስካሁን በይፋ አላሳወቀም።
Sudan, Hulum Nagarab Katwal Bamalat ye Ethiopia or Kadimberi lekkas and dust and a gagage. Be Ethio Sudan Dimber Gitchet Salasa Soch Yalubetai Tawakum Setilem Sudan Girls Allege. Kakanat Pefitim, Am Setoch Be Ethiopia Lustagdlo Binyal Blana Per Sudan. Ye Sudan Yochuguda Minister Kalak Abaisaria Samut Nagaram. Ahun Hulum Nagarab Katwal, Buzulam Melanal, ye Milno. Kalakabau Bedimbertach Maru Tadroch and Disafru, Yemakwa was Stratagem Rolam Bloal. Ye Sudan Tor Bemrab Gundritle Yakabuch Bemet Agat and Sasat Nerswa Droch Masamak at Runaminch or Charagag Twal. Ye Sudan Utaklai Minister Abdel Hamdok Basarachot ye Twitter Melictum. Jabal Abu Tayr Tablo Bemit Arawa Kababi Sudano Tadrosh Le Takusta Kaftona Ber Bezihim Yesohyot Aftual Bemaletas Feroal. The claim is true Yahagracho Kabine good down but Krotit Katalon Dona Gelzo Mengistach and Kat Uruguanu Milhasab Mas Feroal. Ye Etip Amengist Bans Aru, Ye Sudano Tadre Hel Betabach Arinatundekat Eleno Bemalet. Hagari to Dimberin, Lekas Kalutash dress, Kasudan Gardiralik Amet and Belalech. The Climate Minister Abey Ahmed in Betagrout or not worked Sudan Dimbert at Abbex and Tanagron than a Britip among Gustamnual. Zari, Yasudan Trubun Arabin Yagal Glotdogmo Bedim Barakababi be Etip Emilishoch Betakafeta talks, Salasar Swadroch yet in the Gabubun and Naukam Silas and Abbewal. Ahon, Sudan are Swadroch Tafu, Kanezi Makakalem Andu Bemilishoch in the Tokosa bet, Koslua Ragagich Alohelech bet Akababi. Kazibe fit Etip and our Swadruchina Burubatna, Basudan Toron di Fanakalit the Rugubet and the Honamita Gales O. Yebendin Dale, Britannia, Be Etip and Sudani Dimber good day, Jonas Gepitalech. Ye Britannic good day, Minister Kartum Taginto Cap de la Hamdo Gartanagagral. Nya Kasudan has Bogan Nanyalutiuch good day, Minister Dominic Rab. Ka Etio Sudan Dimber good day, Betich Amari. And Nagagari Hedasu good dribdribdrib betamelekatam, we Slamadragacho, and Desihom. Yes. Sudanunit or General Abdul Fattah al-Burhan al-Magneta chomni tasammaw. Bahunokt ye dasiw giddibin chamro. Ye tila yu alamak afhagarat nata guamad. Etiopia ust ajja chonum asgibbat achonum gaddalwal. Ye Etiopia wattadaraui camp lay tiqat takafetem. በሌላ ዜና በኢትዮጵያ የጦር ተሽከርካሪ ላይ በተፈጸመ የቦምብ ጥቃት ወታደሮች ተገድለዋል። የኢትዮጵያ ወታደሮችን የያዘ ኮንቮይ በሶማሊያ ባከል ክልል እንዳለ ነው ቦምብ ተወረወረበት። የወታደሮቹ ኮንቮይ ከሃዱር ከተማ ወደ ኤልባድሬ እየተጓዘ የነበረ ሲሆን በጥቃቱም የተገደሉ ሰዎች ስለመኖራቸው ተሰምቷል። የበንዲ እንዳለ በዛው በሶማሊያ ቡርዱ በሚገኙ ጦር ቤዝ ላይ በታጣቂዎች ጥቃት ተከፍቶ እንደነበረም ታውቋል። በዚህም አራት ወታደሮች መገደላቸውን ነገረው ጥቃቶቹ ምናልባትም አልሸባብ ፈጽሟቸው ሊሆን እንደሚችል መረጃዎች ያመለክታሉ። ከዚህ በፊት ከትግራይ ጦርነት ጋር በተያያዘበት ኢትዮጵያ የጦር ካምፖች በሶማሊያ በሚገኙ በኢትዮጵያ ወታደሮች መካከል ትጥቅ ለማስፈታት በተደረገ ጥረት የተኩስ ልውውጥ ተከፍቶ በተመሳሳይ ወታደሮች ተገድለዋል። የጥቅምት 24ቱን ጦርነት ጅማሮ ተከትሎ በዛው በሶማሊያ የሚገኙ ኢትዮጵያውያን ወታደሮች በተለይም የትግራይ ተወላጅ ሆኑት አማራሮችና ወታደሮች ከፊሎቹ ከፈቶ በካምፕ እንዲቆዩ ሲደረግ ቀሪዎቹ ደግሞ በኢትዮጵያ አየር መንገድ ተጭነው ወደ አዲስ አበባ እንዲመጡ መደረጋቸው የሚታወስ ነው። የሶማሊያ ፓርላማ ባላት አብዱላ ሄፎርማጆ ወታደሮቻቸው በትግራይ ጦርነት ተሳትፈው ከሆነ ማብራሪያ እንዲሰጡ ጠየቁ። የሶማሊያ ፓርላማ የውጭ ጉዳይ ኃላፊ የምክር ቤቱ አባላትና አቋም ያዘ ደብዳቤን ለፕሬዝዳንቱ አስገብተው ማብራሪያ እንዲሰጣቸው ስለመጠየቃቸው ነው የተነገረው። አባላቱ የሀገሪቱ የማስተዋቂያ ሚኒስትር ያስተላለፉትን በጦርነቱ አልተካፈልንም ሪፖርት ራሳቸው ፕሬዝዳንቱ ያጣሩ ዘንድ የሚያሳስብ ደብዳቤ ነው ያስገቡት። ሪፖርቶች ወደ 3000 የሚጠጉ ሶማሊያው ታድሮች በትግራይ ጦርነት የተሳተፉት ከሶማሊያ ተወስደው ሳይሆን የአብዱላ ፎርማጆ መንግስት ለስልጣና ወዳስ መራከላካቸው 10 ሺህ ታድሮች ውስጥ ተቀንሰው በትግራይ ክልል እንዲገቡ በፕሬዝዳንት ኢሳያስ ተደርጓል በሚል ነው። የምክር ቤቱ አባላትም የታድሮቹ ቤተሰቦች ልጆቻቸውን ማግኘት እንዳልቻሉ የገለጹ በመሆኑና ይሄም ለምክር ቤቱ አባላት ድርሷል ሉክም ተመድቦ ወዳስ መራተልኮ ያጣራ ዘንድ እንጠይቃለን ብለዋል። በሞቃዶሾ ለስልጣና
ና ወደ ኤርትራ የተላኩ ወታደሮች በተሰቦችም ሰላማዊ ሰልፍ አድርገው እንደነበር ነው የተሰማው። የፓርላማ ባላቱን ባስመራ የሚገኙ ወታደሮች ተገደው ወደ ትግራይ ክልል ውጊያ አለመግባታቸውን የሚያረጋግጥና ደህንነታቸውን የሚያጣራ ቡድን እንዲላክ ነው ያሳሰቡት። ትናንት በትግራይ ጦርነት ከተሳተፉት ሀገራት መካከል አንዷ ሶማሊያ አልተሳተፍኩም ስትል አስተባብላ ነበር። የሀገሪቱ የደህንነት ሚኒስትር አንድ ሹም ግን መንግስት ዋሽቷል፣ በጦርነቱም ወደ 400 የሚጠጉ ወታደሮቻችን መስዋዕት ሆነውብናል ብለው ነበር። አንዳንድ ያልተረጋገጡ መረጃዎች ደግሞ በትግራይ ክልሉ ጦርነት ከተሳተፉ ከ3000 ሶማሊያ ወታደሮች ውስጥ እስካሁን ሪፖርት ያደረጉት 180ዎቹ ብቻ ናቸው ብለው ነበር። የኢትዮጵያ መንግስት ህወሓትን ለማዳከም ህዝቡን የማስራብ ስትራቴጂ እየተጠቀመ ነው አለ ከዓለማችን ታዋቂ መጽሔቶች መካከል አንዱ። ዘኢኮኖሚስት የሆኑን የኢትዮጵያን ረሃብ በተመለከተ ያወጣው ሪፖርት ሀገሪቱ ከአስርት ዓመታት በፊት አጋጥሟት ከነበረው ጋር እያነጻጸረ ነው የሚተነትነው። ዘኢኮኖሚስት በ1970ዎቹ አጋማሽ በትግራይ ክልል ከህወሓት ኃይሎች ከባድ የሽምቅ ውጊያ የገጠመው የመንግስቱ ኃይለማርያም መንግስት በክልሉ የምግብ አቅርቦት እንዳይኖር በማድረግ ታጣቂዎችን ለማዳከም እንደ ሞከረም ይገልጻል። የደርግ ሰራዊት የህወሓት ታጣቂዎችን አቅብ ለማሳጣት ሰብል ያቃጥል፣ እንስሳትን ያርድ፣ የምግብ ጎተራዎችንም ያወድም እንደነበርም ነው የሚያስታውሰው መጽሔቱ። የፈረንጆቹ 2018 የኖቤል አሸናፊው የለውጥ መሪው ጠቅላይ ሚኒስትር አብይ አህመድ ይህንን ስልት ሳይጠቀሙ አይቀርም ይላል። አሁን ከ6 ሚሊዮን የትግራይ ህዝብ ውስጥ 2 ሚሊዮኑ ተሰዷል የሚለው ዘ ኢኮኖሚስት የሚቀርበው እርዳታ ውስን በመሆኑ ረሃብ ሰዎችን መግደል ጀምሯል በማለትም ያትታል። ዘ ኢኮኖሚስት በክልሉ በታጣቂዎች ሰብልን ማቃጠልና እንስሳትን የመግደል እርምጃዎች ስለመወሰዳቸው ማስረጃዎች አሉኝም ብሏል። የተባበሩት መንግስታት የእርዳታ ድርጅት ሰራተኛ ኃላፊ የሆኑት ማርክ ሎኮክ 450 ቶን እህል ተዘጋጅቶ እርዳታ እናቅርብ ብንልም የኢትዮጵያ ሰላም ሚኒስትር እርዳታ እያቀረበ እንደሆነ በመግለጽ መስመሮቹ በወጉ አልተከፈቱም ማለታቸውንም ያትታል። መንግስት ዓለም አቀፍ የእርዳታ ሰራተኞችን የከለከልኩት ለራሳችሁ ደህንነት ነው በሚል መግለጹንም ነው የሚጠቅሰው። ዘኢኮኖሚስት የኤርትራ ወታደሮች በጦርነቱ መሳተፋቸውንም በመረጃው አካቷል። ምንም እንኳን ትናንት መንግስት በውጭ ጉዳይ ሚኒስትር ቃል አቀባዩ በኩል ድጋሜ ቢያስተባብልም ኢትዮጵያ በአሁኑ ወቅት በከፍተኛ የውጭ ምንዛሬ ጥረት ውስጥ ናት የሚለው መጽሔቱ የአውሮፓ ህብረት 107 ሚሊዮን ዶላር እገዳ መጣሉና የአሜሪካና ብሪታንያ ተቋማትም ተመሳሳይ ማዕቀብ የመጣል አዝማሚያ ላይ መሆናቸውንም ያነሳል። ይህ ደግሞ አጠቃላይ የኢኮኖሚ ቀውስ ውስጥ ሀገሪቱን ሊከታት ይችላል በማለት ሪፖርቱ ያነሳል። ቢቢሲ ደግሞ የትግራይ ረሃብተኞችን አናግሮ ማንኪያ እንኳ ሳይቀር ነው የዘረፉኝ የሚል ምላሽ አግኝቷል። ልጆችን እና ባለቤቴን ይዤ የ80 ዓመት ሽማግሌ አባቴን ለብቻው ጥዬ ነው የመጣሁት። ያየሁትን ነገር ለመናገር አቅም የለኝም። ከባድ መሳሪያ ከላያችን ላይ እየተተኮሰብን ነፍሰ ጡር ሴቶች በየመንገዱ እየወለዱ አንዱን አንስተን አንዱን ጥለን ነው መቀሌ የደረስ ነው በማለት በመቀሌ በጊዜያዊ መጠለያ ውስጥ የምትገኘው ፈራይ በሳግና በለቅሶ በተቆራረጠ ድምፅ ትናገራለች። የሚቀይሩት ልብስና የሴቶች ንጽህና መጠበቂያ አጥተው ከቤት የማይወጡ ወጣት ሴቶችና እናቶች አሉ። እኛም ልብስም ሆነ ጫማ የለንም፣ ብዙ የሚጎድለን አለ ትላለች በሀዘን በተሰበረ ድምጿ። ከሽራሮ ከተማ ተፈናቅለው በመቀለ ትምህርት ቤት ውስጥ ተጠልለው የሚገኙት አቶ ተስፋይም ሲፈናቀሉ የመጀመሪያቸው አይደለም፣ ለሁለተኛ ጊዜም ተጎጂ ናቸው። ከ2 ዓመት በፊት ከጎንደር ተፈናቅለው ከመጡ በኋላ ያላቸውንም ገንዘብ ሰብስበው በ500 ሺህ ብር ባድመ ከተማ ላይ የወርቅ ማንጠሪያ ድርጅት ከፍተው ነበር። ሽራሮ ከተማ ላይ ደግሞ ጋራጅ ከፍተው የመካኒክ ስራ እየሰሩ እንደነበር ይናገራሉ። በአሁኑ ወቅት ግን በግጭቱ ምክንያት ቤሳቢስት የላቸውም፣ ያለ የሌለ ንብረታቸው ተዘርፏል። ሁሉንም አጥቻለሁ፣ ማንኪያ ሳይቀር ነው የዘረፉኝ። እኔ 3 ልጆች አባት ነኝ። ልጆቼ ምን ሆነህ ነው የነበረህን ያጣኸው ቢሉኝ ምን ብዬ መልስላቸዋለሁ? የቱን ታሪክ ነው የምነግራቸው? ይህንን ሳስብ መመለስ ይከብደኛል። እዚህ መቀመጥ ደግሞ ጠዋት ተነስቶ እንጀራ ወይም ዳቦ መጣ ወይ ቀረ ወይ እያሉ ተመጽዋችሁን በጣም ከባድ ነው ይላሉ። በውቅሮ አዲግራትና እደገ ሐሙስ አካባቢዎች የስልክ አገልግሎት መጀመሩ ተሰማ። የተቋሙ ዋና ስራ አስፈጻሚው ዘሪት ፍሬህይወት ታምሩ በትግራይ ክልል በተፈጠረው ጦርነት ምክንያት የተቋረጠው የቴሌኮም አገልግሎቶች እንደገና ለማስጀመር ጥረቶች ቀጥለዋል ብለዋል። አሁን ላይ በአዲግራት ውቅሮና እደገ ሐሙስ አካባቢዎች ኔትወርክ አገልግሎት መጀመሩንም አብራርተዋል። በሌሎች አካባቢዎችም የስልክ አገልግሎት ለማስጀመር የጥገና ስራዎች እየተሰሩ ስለመሆኑ አስታውቀዋል። ይህ በእንዲህ እንዳለ የአክሱም ዩኒቨርሲቲ ተማሪ
ተማሪዎች ጥሪ ተደርጎላቸዋል። የአክሱም ዩኒቨርሲቲ ተመራቂ ተማሪዎችም ጥር 20 እና 21 በመቀሌ ዩኒቨርሲቲ ኳሃ ካምፓስ ተቀብሎ እንደሚያስተምራቸው አስተውቋል። የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ገብረ ኢየሱስ ብርሃነ የመማር ማስተማር ሂደቱን አስመልክተው ለመገናኛ ብዙሃን ሲናገሩ ተማሪዎችም ሆነ ወላጆች የደንነት ስጋት ሳይገባቸው በተቀመጠው የጊዜ ገደብ ተመራቂዎች መገኘት አለባቸው ብለዋል። ዛሬ የዝቶካዮች ምክር ቤት ባካሄደው ስብሰባው በተለይ የመተከሉና በሌሎች ማካባቢዎች እየተፈጸሙ ያሉ በንጹሃን ላይ የሚደርሱ ግድያዎች ዋነኛ አጀንዳ እንደነበር ተሰምቷል። በውይይቱ ላይ በንጹሃን ላይ ማንነትን መሰረት ያደረገ አሰቃቂ ሞት፣ የአካል ጉዳት፣ መፈናቀልና የንብረት መውደም መድረሱን ምክር ቤቱ አረጋግጧል። በመድረኩ ላይ መንግስት የህብረተሰቡን የቆየ አክብሮት በማስቀጠል ህዝቡን ያሳተፈ ተከታታይና ቀጣይነት ያለው የፖለቲካ ስራና ህዝብን የሚያወያይ ስራ መስራት እንደሚገባው ተነስተዋል። መንግስት በመተከል ዞን የተፈጠረውን ችግር በመደበኛው ህግ ለመቆጣጠርና ማስቆም ካልቻለ ህግና ስርዓት ለማስከበር እንዲሁም የንጹሃንን ህይወት ለመታደግ ያስቸኳይ ጊዜ አዋጅ ሳያስፈልግ በትግራይ ክልል ታውጆ የነበረው ያስቸኳይ ጊዜ አዋጅ በማስፋት በመተከል ዞንም ተግባራዊ እንዲደረግ የምክር ቤቱ አባላት ስለመጠየቃቸው ተሰምተዋል። ለዚህም የረዳ ዘንድ የምክር ቤት አባላት የተካተቱበት ቡድን ስለመቋቋሙ ነው የተገለጸው። የፈረንጆቹ አዲስ አመት በገባ በጥቂት ቀናት ውስጥ 43 አፍሪካውያን ስደተኞች በሜዲትራኒያን ባህር መሞታቸው ተሰማ። ዓለም አቀፉ የስደተኞች ድርጅት አዲስ አመት ከገባ በ21 ቀናት ውስጥ ብቻ ነው በሊቢያ ድርገው ወደ አውሮፓ ሀገራት ለመግባት የሞከሩ አፍሪካውያን ስደተኞች ውስጥ 43 የሚሆኑት የሚሄዱበት ጀልባ ተገልብጦ ስለመሞታቸው ያሳወቀው። ስደተኞቹ ከኮትዲቯር፣ ከናይጄሪያ፣ ከጋና፣ ከናሚቢያ በአብዛኛው ከምዕራብ አፍሪካ ሀገራት የመጡ መሆናቸውን የጠቆመው ድርጅቱ የማቾቹም ቁጥር ከዚህ በላይ ሊጨምር እንደሚችልም ነው ያመለከተው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ጊዜም።